ኢየሱስ በምድር ዙሪያ ማዳኑን የታወ የጌታዬ በምድር ዙሪያ ታሪኩ የወራ የኢየሱስ በምድር ዙሪያ ማዳኑን የታወ የጌታዬ መጀመሪያው ከመጣው ከዚህ ከአዲስ አበባ ነው ስሜ አስፋ ባላለሁ እኔ የመጣው ዛሬ ወራ አካባቢ ነው ስመጣ በጣም እግሬን ታመመ ነበር እንሰራበት አትሌት ነኝ እግሬን ታመመ ነበር ብዙ ጊዜ ደጋግሜ ያንን በሚል ሰዓት 2 ኪሎ ሜትር 3 ኪሎ ሜትር እንደርኩ በጣም መንቀሳቀስ አልችልም ከዛ ቆማለሁ አሁን ደጋግሜ እዚህ ቦታ በቲቪ ማያለው በተለያየ ሰዎችም ሰማለው ወደዚህ ሲመጣ እንዲመጣ ሰዎች አበረታቱኝ ከዛ በኋላ ወዚህ ዛሬ ወረከባ በዚህ መጣው እዚህ ሲመጣ እዛ ጋር ነው ተቀመጠ እዛ ጀርባ እዚህ እግዚአብሔር ሰው ዘይት ይዞ ሲራጨልኝ በቃ እንደምፈፈው እግዚአብሔር አምን ነበር እግዚአብሔር እንደሚያድነኝ ብዙ ጊዜ ደጋግሜ ውጭ በሚወጣ ሰዓትም ብዙ ጊዜ የነን ነገር ያጋጥመኛል መጨረስ አልችልም ደጋግሞ ይሄንን ነገር ያጋጥመኛል ብዙ አመት ቆየ ይሄንን ነገር ማቆም አለብኝ እየራሴ ወሰንኩ እንዳላቆም ደግሞ ብዙ ነገሮች ያስገድዱኛል ነገር ግን አሁን የእግዚአብሔር ሰው ሲከጸለልኝ በኋላ እንደምፈወሳውኩ በቃ እመም የሚባልው ከውስጤ ጠፋ ከዛ በኋላ በማግስቱ 37 ኪሎ ሜትር ሮጥ ከዛ ደግሞ 30 ኪሎ ሜትር ሮጥ ምንም ነገር የሚባል ነገር የለም በቃ እግዚአብሔርን አመስግኑ እግዚአብሔር ትልቅ ነገር አደረገልኝ እግዚአብሔር ትልቅ ነው እዚህ እግዚአብሔር ሰው እግዚአብሔር ኤርሚያስ ነብይ እግዚአብሔር ከዚህ የበለጠ እንዲባርክ እንዲያሰፋ እንዲያበዛለት ሁላችንን እንጸልይ ይገባል እግዚአብሔር ድንቅ ነገር አድርጎላል የእግዚአብሔር ስም የተባረከ ይሁን እስኪ እየተንቀሳቀስክ አሳየን ምክንያቱም ስትመጣ በጣም ታመህ ነበር አሁን እስኪ እየተንቀሳቀስክ ጌታ ስሙ ይባረክ ጌታ ስሙ ይባረክ አሁን እንደፈለኩ ሮጣለሁ ምንም ነገር የሚያምኝ ነገር የለም አንድች ነገር የሚያምኝ ነገር የለም ደጋግሜ ይሄንን ነገር ደሞ ለማረጋጋት ሲል በአስፋልት ጫማ ራስ ሮይ በአስፋልት ማኑ በቆዳ ጫማ ራስ ሮጫለሁ ምክንያቱም በቆዳ ጫማ አይሮጥም ምክንያቱም ጫማ ራስ የሚሰራበት የተለያየ ጫማ ነው ተመርጦ ነው የአስፋልት የሚሰራበት እኔ ግን በቆዳ ጫማ ሮጫለሁ ያንን ቼክ ለማድረግ ሲል ስለዚህ እመም የሚባል ነገር የለም እግዚአብሔርን አመስግኑልኝ እግዚአብሔር ትልቅ ነገር አደረገልኝ ታሪኩ የወራ የኢየሱስ በምድር ዙሪያ ማዳኑን የታወ የጌታዬ በምድር ዙሪያ ታሪኩ የወራ በመጀመሪያ ስሜ አስፋው ዳዲ ይባላለሁ እንሰራም ደግሞ አትሌት ነኝ የመጣው ከዚሁ ከአዲስ አበባ አየር ጤና በሚባል አካባቢ አየር ጤና በሚባል አካባቢ ነው መጣው እና እኔ ወደዚህ ሲመጣ ብዙ ሰዎች ነው የሚናገሩኝ ስለዚህ እኔ ምንድነው በሽታዬ እግር የታመም ነበር ምክንያቱም እግር ከታመምክ መሮጥ ቅርና መራመድ ራሱ በጣም ከባድ ነው እኔ ደጋግሜ በዛ እግር በጣም በእግር በሽታ ሰቃይ ነበር እና ለረጅም ጊዜ ሰቃይ ነበር በእግር እነዚህ መሮጥ አልችልም የማሮት ግን ፍላጎት አለ ብዙ ጊዜ ሮጣለሁ ግን የኔ ታይም የኔ ውድድር ሲደርስ ያንን ነገር ደጋግሞ ያንን ቅፋት ያጋጥመኛል ምክንያቱም ውድድሩ ነገ ከሆነ ዛሬ ታመማለሁ ማሮት አልችልም ምክንያቱም ሰርቼ ምንም ዋጋ የለም ውድድር ላይ ማሳተፈል ማሮት አልችልም ብዙ ጊዜ ደጋግሞ በዚህ እንትን ቅፋት ያጋጥመኛል እና የእግዚአብሔር ሰው ወደዚህ ሲመጣ በቃ እጸልይ ነበር እግዚአብሔር እንደሚፈውሰኝ እግዚአብሔር አንድ ነገር ከዚህ በሽታ እንደሚፈውሰኝ አምን ነበር ምክንያቱም ግን ቀና አለ ለእግዚአብሔር እና ወደዚህ ሲመጣ ወደዚህ እንዲመጣ ያደረገኝ አንድ ሲስተር እና አንድ የተከራየች ጎረቤታችን ወደዚህ እንዲመጣ ያበረታቱ ነበር ቦታውን በርግጥ እኔ አላቆም ግን በቲቪ የተለያየ ነገር ከታተላለሁ ግን በቃ ማይዳ አለብን ብዬ ራሴን ወስኜ ዛሬ አንድ ወራ አካባቢ ወደዚህ መጣው ወደዚህ ሲመጣ በቃ
አንተን እሱ ግን ሰው ነው እግዚአብሔር አንተ በሱ በኩል በባራ በኩል ነውጤ አንተ ትነካኛል አንተ ትፈውሰኛል አመናለሁ ጌታው ብዬ ጸልይ ነበር ልክ ሲመጣ ዘይቱ በሚረጭ ሰዓት በቃ ውስጥ ያወቀ እንደምፈወስ እንደተፈወስኩም አመንኩ ምክንያቱም ያን ነገር በፊት እማላደርግ ነገር ማደርግ ጀመርኩ ያንን በንጋተው ምክንያቱም 5 ኪሎ ሜትር ራሱ ማይደለም ለኔ በጣም ከባድ ነው 37 ኪሎ ሜትር እርኩ ደጋግሜ 30 ኪሎ ሜትር ሮጥ ምንም ነገር የለም ድጋሚ ደግሞ ለማረጋጋት በቆዳጫ መራሱ ሮጫለሁ ምንም ነገር ስሜት የሚመምባሉ ነገር የለም ስለዚህ እግዚአብሔር ፈውሶኛ እግዚአብሔርን አመስግኑልኝ ለኔ ለነሱ ምል ብዙው ብዙ ይታመማል ብዙ ወንድሞች ሰቃዩ በዚህ በሽታ ያላመኑም ያመኑ ብዙ ነገር አሉ በውጭ ያሉም በዚህ ሀገር ውስጥም ያሉ ብዙ ነገሮች አለ ስለዚህ በዚህ ምክንያት እንደምንም ብሎ እግዚአብሔር ነው እግዚአብሔር ስለዚህ ስለ አይማነት ጉዳይ አይደለም ስለዚህ መጥቶ ወደዚህ መጥቶ እንዲፈወሱ በጣም አበረታታቸዋለሁ ምክንያቱም መጥቶ ይዩ ካዩ በኋላ ነው ይሄን ማለት የሚችሉ ሳዩ ግን አቆም ምክንያቱም ካዩ በኋላ ሰው ምንድነው ከበሽታው መፍቴ ማግኘት ነው የሚበጃቸው ስለዚህ ወደዚህ መጥቶ ይፈወሱ ይዩና ይቅመሱ ይሄን ነው ምላችሁ እኔ ለነዚህ ሰዎች ይሄን ነው ምጋብዛችሁ መጥቶ ይዩ እኔ በመጀመሪያ ምለው እግዚአብሔር ስለሱ ባራ ስለ ነብይ ኤርሚያስ እግዚአብሔር በጣም አመሰግናለሁ በመጀመሪያ ከዛም ቀጥለው ደግሞ እግዚአብሔር አሁን የበለጠ ከዚህ ጥፊ አርጎ ያብዛለት ምክንያቱም እግዚአብሔር እኔ ምለው ፍጻሜውን እንደዚህ ያሳምርለት እግዚአብሔር በእውነት እግዚአብሔር አሁንም አብስቶ እስከ ዘላለም ድረስ ይባርከው አሁንም ጨማምሮ እግዚአብሔር ይባርከው